ያላዝ ጋር ማርዝ ዳለን ማርዛን ሽመኒ ዳያዝ ጋር ካርዝ ዳለን ካርዛን አሚን ዳይምላ አላሽ ቢያማር ይመን በሽፋ አሚን ዳያይም ጋርን ምን ቢያማር ይመን ሽፋ ያላ አሚን ይመስምን ቢያማር ይመን ሽፋ አሚን ወርዲ ጋር ካረግናስ ንስናረስ ወልዛ አሚን ዳዩስ ያልጋ መስመን የና ሙስካርን ተሚራ አሚን ያረባን ምን ያ ዶስተውክ ሰላ አሚን ዳያይም ዱር ደራቂ ማንየት በያት ማጅን ማን ወዳይ ጥዮን ይጥዮን ካርከቦ ያላ አሚን ኢኻን ዲካር አሚን ኢኻን ዲካር አሚን ወላይ ማት ማጅት ቺሎ አልባረንቲን ኢኻን ካር አሚን ዳያይም ዱንያ ችግራሙት መንከር ማርፊ አሚን ሳጀራማን ተንከር ማርፊ ሁሉ መጣኒ መሐመድ ሳሪ ባትና ኡሳኒ ዳርፈሚን ጅብላ اللهم اغفر لكافة المؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك غافر الذنوب والخطايا برحمتك يا